የተከበራችሁና የተወደዳችሁ ተመልካቾቻችን እንኳን ለጋሪ ወሮ የቦሮ ሽናሻ ማህበረሰብ የዘመን መለወጫ በዓል በሰላምና በጤና ደረሳችሁ እንላለን። በድጋሚ እንኳን ለመላው የቦሮ ሽናሻ ማህበረሰብ በመላው ዓለም ለምትገኙ በኢትዮጵያም በተለያዩ ሀገራት ለምትኖሩ እንኳን ለጋሪ ወሮ የዘመን መለወጫ በዓል እንኳን በሰላም አደረሳችሁ ይላል ከቤንሻንጉል ጉሙዝ ሚዲያ። እንደምትመለከቱት እንግዲህ ከጀርባችን እንደምትመለከቱት በእርቅና በአባቶች ቡራኬ ተጀምሯል። የዘንድሮው የ2016 የዘመን መለወጫ ወይም ጋሪ ወሮ በዓል እንግዲህ በተለያዩ ሁነቶች ነው ተከብሮ የሚውለው። አሁን ላይ ከንጋቱ ጀምሮ የነበረውን የደመራ መለኮስና አባቶች የተደረጉ የቡራኬና የተለያዩ ስርዓቶችን ባህላዊ ስርዓቶችን አስቃኝተናችሁ ነበር። በቀጣይ ደግሞ የሚካሄዱ ሁነቶችን እየተከታተልን ወደ እናንተ የምናደርስ ይሆናል። በደመራው ስነ ስርዓት ላይ የደረሱ የእሸት በቆሎ አንጮቴ በማህበረሰቡ ዘንድ በጣም ታዋቂ የሆነ ጭምቦ ቀርቦ እንግዲህ ስነ ስርዓቱ ተካሂዷል። እንግዲህ በዚህ በጋሮ ወሮ ፕሮግራም ላይ እንግዲህ የተለያዩ ባህላዊ የሆኑ ክዋኔዎች ነው የሚካሄዱት። እኛም እንግዲህ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። አሁንም ከኛው ጋር ሁኑ። Thank you.
كليلاتين بركاتا بيروج بيرسبوتش نايزبوتشين أكفوا إياز سيتهون نزي بير بيرسبوتشين إيراساتو ماليا يهونو بحلاوي سيتوج كرسوج بالابيت بما هو ناچو كليلاتين بما يداسس بحلاوي كرسوج حافظ يبلت تغيشنات كنزي موس ببروش ناشا بيرسبزن بيا أمتو بدمكت يمي كبرو يزمن ملاوچا يغاري وارو بعال አንዱ በሸናሻ ብሔረሰብ ዘንድ በታላቅ ድምቀት የሚከበረው የጋሪ ዋሮ በዓል የተጣሉትን የሚታርቁበት ወጣቶችን የተዳር አጋሮች የሚመርጡበትና በዓሉን ቅሬታን ፈቶ በንጹህ ልቦና ወደ አዲስ አመት የሚሸጋግሩበት በዓል ነው። የአዲሱ ዘመን ማላወጫ የሆነው ጋሪ ዋሮ በዓል በብሔረሰቦቹ ዘንድ በየአመቱ በመስከረም ወራትና كانت يميكا بر إجيك تودا جنات انتاوي إسيت سيهون بشناشا أباتوج كنيت نام لك مسارت كي تولد ودي تولد ساي شرارف سي تلالف يكو يه إسكي زارم بدل يتشاگره أصدمامي بحال ليهون چلوال يشناشا برسب يزمين ملاوچا يهون غاريوارو بحال برجم يتولد سنسلت وز ساي كسم زلقو لزاريو تولد ندي شغاغرنا بهزبوش زن تودا جنيتنا تقباي نيتن ديا غناتف يادر رغو مصر بقالو بوستو يازو مسرطاوي ستوش ناچو انيزي ستوش غاريوارو يسلام يفكر يابرونت يما چاچال بغارا يما تساسبنا يما قادس يرقنا يكرتا ملكتوشن آند لاي اقفو بمايازو زمن تشاغاري ماهبراوي يهزب حابت ونو تغيبيون تبقى نانكب كابي ندياغين يادرغوتال يهين بقال كزمين مالاوچا ببالنت باشاگر يبورو شناشا هزب تلك يهوني مايبراوي نا متاني عبتاوي ستوج ماغلج عام انا باهلاوي هونتو بواننت سلي سلام يمي ستو كف يالي بوتام بساو لجوش لاي بيچا سايهون بتفترو ستو تاوچ مچ امر يسلام اير ندي نفس يمي ادرغو سيتوج بيوستو اچقو يازي نو يغوروش ناشا حزب بسمين مئراب اثيوبيا كمي گنيو تاگري قدمس بهيروچ وست اندو سيهون اند ماننيوم حزب كليلوچ بهيرسوگوچ يمي ليوبتنا يمي استاساسراچو ماهبراوي باهلاوي لمادوچنا سيتوچ አሏቾ يغوروش ناشا ማህረሰብ በተለያየ መንገድ የሚደርስበትን በደል በመቋቋም ቋንቋውንና ማንነቱን ባህሉን ጠብቆ ማቆየት ይችላል። ሆኖም በሰው ልጆች ህይወት ውስጥ በሁሉም የኑሮ ደረጃዎች አዳዲስ የህይወት ዘርፎች በብዙ አዳዲስ ማሻሻያዎችና እድገቶች የተቀየሩ በመሆናቸው ምክንያት በአዳዲሶቹ የውቀትና የእድገት ሁኔታዎች ውስጥ ያለውን መሻሻል ሁሉንም ነገር የነካና የሰው ልጅ ማህበራዊ ኢኮኖሚያዊ ባህላዊ ጸጥታዎችንና የፖለቲካ ሁኔታዎችን ላይ አስፈላጊ ለውጥ ማምጣቱ አይቀሬ ነው። የጎሬሽ ናሻ ማህበረሰብ ከነዚህ ዘመናዊ ለውጦች ተጽዕኖ ውስጥ ያለው ማህበረሰብ በመሆኑ ከአዳዲሶቹ ሁኔታዎች ጋር እኩል በመሄድ የከሚያከብራቸው ከሚመጣባቸው ሁኔታዎች ጋር አብሮ ለመኖርና ለመማር ይሞክራል። ይህ ማለት የጎሮሽ ናሻ ማህበረሰብ ለባህራያን ነዋል ዘዬዎች ወደ ዘመናዊ ማህበራዊ ትስስር ከፍተኛ ለውጥ ሂደት ውስጥ መሆኑ ነው። በባህላዊ ማህበራዊ አደረጃጀት ውስጥ ብዙም ለውጥ ባይኖርም አንዳንድ አስፈላጊ ለውጦችን አንዱንም እንዳሉ በመገንዘብ የግንኙነት ክፍተትን በማጥበብ ፍቅርና መቻቻል ማስፋት አስፈላጊ በመሆኑ በባህላዊ ማህበራዊ አደረጃጀት በጥንት ጊዜ የነበረውን ጠንካራ አንድነት ስሜት በዘመናችን እያከማቸ ይገኛል። የጎሮሽ ናሻ ህዝብ የራሱ የሆነ ባህል ቱባ ባህልና ባህላዊ እሴቶች አሉት። ከነዚህ ባህላዊና ባህላዊ እሴቶች መካከል ጥቅሞችን ለመጥቀስ ያህል የጋሮ ወሮ በዓል ባህላዊ የግጭት አፈታት ስርዓት፣ ባህላዊ የዳኝነት ስርዓት፣ ባህላዊ አስተሳሰብ
ባህላዊ አስተዳደር ባህላዊ አለባበስና አመጋገብ ባህላዊ መገልገያ መሳሪያዎች ጋብቻ ስነ ስርዓት ባህላዊ ጨዋታዎችና የራስ የሆነ ቋንቋ ታሪክና ወግ ያለውና ከትውልድ ትውልድ እየተላለፉ የመጡ ከብዙ ጥቂቶቹ የሚጠቀሱ ናቸው። ከነዚህም በዓላት ውስጥ የጋሮሮ በዓል ጋሮ በዓል የቡሮሽናሻ ማህበረሰብ ከሚያከብራቸው ታላላቅ በዓላት ውስጥ አንዱና የዘመን መለወጫ በዓል በመሆኑ በተለየ ዝግጅት በድምቀት ይከበራል። የጋሮሮ በዓል ከሌሎች በዓላት የሚለየው የቡሮሽናሻ ማህበረሰብ እድሜና ጾታ ሳይለይ ወንድ ሴቶች ወጣቶችና ህፃናት በአብሮነት የሚሳተፉበት ክብረ በዓል መሆኑ ነው። በዓሉ የሚከበረው በየቤቱና በየረሰቡ ባል አባቶች ተመርቆ በተመረቀ በየረሰቡ ቋንቋ ጋሮ ጀቦ በሚባል ቦታ ነው። የጋሮ በዓል በዚህ መድረክ እንደሚታወቀው በተለያዩ ዝግጅቶች በድምቀት የሚከበር ሲሆን በተለይ የቡሮሽናሻ ባህላዊ ጭፈራ እና የጋሮ በዓል የማይነጣጠሉ ባህላዊ አካላት ናቸው። የቡሮሽናሻ ጋሮን አጥብቀው እንዲያከብራቸው ከሚያደርጉ ጉዳዮች መካከል ጥቂቶቹ በቤተሰብ ከቤተሰብ ጋር በአንድነት አንድ ጊዜ የሚከናወን የሚያከብራቸው በዓላታቸው መሆናቸው ነው። በተዘመዳሞች መካከል ጋብቻ እንዲፈጸም የተጣሉ ካሉ እንዲታረቁ ታናናሾችን ታላላቆችን አውቀው እንዲያከብሩ በማድረግ አንድነታቸውን በማጠናከር የጋራ ጣላታቸውን በጋራ እንዲከላከሉ የሚደረግ በመሆኑ በተጨማሪ የባህላቸውንና ወጋቸውን ለትውልድ ለማስተላለፍ የቤተሰብ አባቶች እናቶች ወጣቶችና ህፃናት በዓሉ በጋራ በማክበር የአብሮነት ባህላቸውን ያጎናጽፋሉ። አባቶች ምስጋና ለእግዚአብሔር በማቅረብ እድል የሚያገኙበት ለሀገርና ለህዝብ ሰላም መረጋጋት እንዲረዳና በረከት የሚመኙበት ፍቅርና ጤና ሰላም ብልጽግና የሚሰጣጡበት ፈጣሪያቸውን በጸሎት የሚለምኑበት ነው። በመሆኑም የታላቅ በዓል በማሳደግ ለትውልድ ለማስተላለፍ ያስችል ዘንድ መንግስትና መንግስታዊ ያልሆኑ ግለሰቦችና ድርጅቶች ይህን በዓል በመጋራትና በመደገፍ የበዓሉ ትሩፋቶችን ለመጠቀም ለማቆየት በጋራ በመተባበር ስራን መስራት ይጠበቅብናል። ክቡራትና ክቡራን ተመልካቾቻችን ይህ የቤኒሻንጉል ጉሙዝ ክልል ቴሌቪዥን ነው። ከጋሪዎሮ አደባባይ አሶሳ ከተማ ላይ ማለት ነው በቀጥታ የዛሬውን ሁነት ወደ እናንተ እያደረስን ያለ ነው። እኔም ሙሉቀን ባልቻና ባልደረባዬ ደስታ አበበ ነን። በቡሮሽናሻ ብሔረሰብ የዘመን መለወጫ ወይም ጋሪዎሮ በዓል ላይ እንግዲህ በርካታ ሁነቶች፣ ባህላዊ ሁነቶች ይስተናገዳሉ። ቀደም ሲል ባልደረባዬ እንደጠቀሰችው ከአዳዲስ እሸትን እህልን ከመቃመስ ጀምሮ ሌሎች የአብሮነት የእርቅ ያለፈውን አሮጌውን ዓመት ሸኝተን ወደ አዲሱ ዓመት በእርቅ በአብሮነትና በሰላም የምንሸጋገርበት እለት ነው። ይህ እለት እንግዲህ በብሔረሰቡ ተወላጆች ዘንድ በልዩ ሁኔታ በጉጉት የሚጠበቅ ነው። በዚህም ላይ ተያይዞ ወጣቶች እርስ በእርስ በጭፈራም በመተዋወቅም ብዙ ነገሮችን የሚያስተናግድ በዓል ነው። ሰፊ እሴት ያለው በብሔረሰቡ አባቶች ከታላላቆች ጀምሮ እስከ ህፃናት ድረስ ባህላቸው፣ ወጋቸውን፣ ትውፊታቸውን የሚያሳዩበት በአደባባይ በሰፊው በድምቀት የሚከበር በዓል ነው። በተለይ ወጣቶች ውሃ አጣጫቸውን የሚያገኙበት የቤተሰብን መሰረት የሚጣልበት ቦታም ነው ይሄ ቦታ።
سلازي زاري باتالي انجدي يميتا يوبت كانم سلاهونا من الوات منجدي يوهات داج يمي هون يمت هون يمي اغن يوبت الاتمنونا انجدي باتالي بيا مهالو ايه جبان اندان دمراجاوشن ودنانتا يمنادر سنمي هونو ياجر شماجلي وشجار واتات وشجار باتالي دمو بزي بزمن ملوجا ببرو شناشا ما برسب بزمن ملوجا باللي تغنينتو تايتو بيتساب يمسارتو ولوغ مارج يبقو عكالاتنم ودن نانتا يمنا درسنم يوانو تاموكراتشون انديتن دا تغنينيو يميلوتن قدوشن يانسان ودن نانتا مننا درسنم يوانو اهونم كنياو غارفونو ጋሪ ወሮ ልዩ ቦታ ያለው ነው ከሁለት ወራትና ከዛ በላይ የሚከበር ዝግጅት የሚደረግ በዓል ነው የሚጀመረው ከሐምሌ አጋማሽ ጀምሮ እስከ መስቀሉ ወይንም ጋሪ ወሮ የምንለው 17 እና 18 ነው የምናከብረው ከዚህ በኋላ 14 ቀን ሁለት ሳምንታትን በተከታታይ በተለያዩ ፕሮግራሞች ዘመድ በመጠየቅ በየቤቱ በመድ በመጨፈር የላመት ባል የተዘጋጁ ዝግጅቶችን እየታደሙ እየጨፈሩ እስከ ሁለት ሳምንት ከዛ በኋላ ባምብዴራ ተብሎ የሚጠናቀቅበት ሂደት ነው ያለውና ከሐምሌ አጋማሽ ጀምሮ ሐምሌ አጋማሽ ማለት ከሰኔ ከግንቦት መጨረሻዎቹ ጀምሮ ዘር ይዘራል የተዘራው ዘር ማሸት ሲጀምር ጎመን ሲደርስ ዱባ ማበብ ሲጀምር ዳላሻ የሚባል ዘፈን ይጀምራሉ የደላሻ ዘፈን የመጀመሪያዋ ዜማ ጆሉ ወጆል ጆሊሪ ኮጪ እንዲንዲ ጆላለ ጆላ ማለት አምሮት ነው እግዚአብሔር አምሮታችን ለማሟላት ዝናብን ሳያቋርጥ ሰላምን ሰጦ እህሉ አሽቶ እንድንበላ ያሉ በጸሎት በመተከዝ እግዚአብሔርን የሚለማመኑ ይሄንንም ልጃገረዶች በየተራ ልጃገረድ ባለበት ቤት እየዞሩ ተቃቅፎ እየዘፈኑ የሚያሳልፉበት ጊዜ ነው ጋሪዮሮ ከቦሮ ህብረተሰብ ምንድነው ለሚለው አንደኛ የተጣሉ ሰዎች የሚታረቁበት በአዲስ አመት አዲስ መንፈስ ይዘን ወደ ፊት የምንሄድበት ነው ጋሮ በአንድነት በህብረት ከአሮጌ ወደ አዲስ ከችግር ወደ ፍትህ የሆነ ከራብ ወደ ጥጋብ የምንሄድበት ነው ጋሪዮሮ ማለት ዘመን መለወጫ ጋሪዮሮ ላይ ምንድነው ተብሎ የሚዘፈነው እሱን እስቲ ባህላዊ ዘፈኑን ብትሉልኝ አንድ ላይ ደስ ይላል ጎሮ ወይ ዋራው ጀንገይ አይ አይ ዋራው ወይ አሄ ጎሮ ዋራው ጀንጋለ ጎሮ ወይ ዋራው ጀንገይ አይ አይ ዋሬ ሮይ አሄ ጎሮ ዋራው ጀንጋለ ጎሮ ጎሮ ይዋናለ አይ አይ ዋሬ ጎሮ ያሄ ወሮ አራው ጆንጋሌ ወሮ ሚዘፈነው ከመስከረም ማነው ከናሴ 1 ጀምሮ ማለት ነው እስከ መስከረም 18 ድረስ የምንጫወተው ጨዋታ ማለት ነው ወሮ ማለት አመት አመት እንኳን አደረሳችሁ ወሮ ማለት አመት አመት ያደረሳችሁ ማለት ነው እንኳን ለአመት አመት አደረሳችሁ ነሐሴ አጋማሽ ላይ ደግሞ እህሉ ቅንድም እንዳልኩ ዱባው ደርሶ አበባ ነበር ያኔ ዛሬ ዱባ ደርሷል ይበላ ነው አሾተሬው አፍርቷል አሾተሬ እየተበላ ነው ከዛ ደግሞ በቆሎ የተዘራው በተለይ እሸት ኦልሞስት እህሉ ፍሬ ይዟል ለመብላት በቅቷልና ከዚህ በኋላ እንኳን ምን አልባት እግዚአብሔር እንደው ተከፍቶ ዝናብ ቢያቋርጥ እህሉ ሊደርስ ይችላል ተስፋ ነው ጥጋብ ነው ብርሃን ነው ብለው ያንን ለመግለጽ ሲፈልጉ ወደ ግጭንጋ የምንለው ወይንም ባምቢ ዱባ ወደሚባለው ጭፈራ የጋሪ ወሮ ጭፈራውን ሜዳ ላይ የምንጨፍረውን ጭፈራ ይጀምራሉ ያ ይሄ ጭፈራ ዛሬ በ17
اسكمي كبر درس بيان داندو لجاجر دوش بيت يتكدس يتشفري قيال يا دمرالت وينم جندقدا يمن اللو يوازي مولت مشكرا يمن او تنانتون ماتا باسرا سدس مشكرا يمن اللو يموتان متاسبيا يموتوت بتحلق بانغافو بيت يتجمرة كلهم سو ناتو يموتبت اباتو يموتبت ينزي يموتان متاسبيا تبلو تشمبو تنشوا انجرانا تلقو انجرا كذا بوردي تاج الله يالو عركي لم يودو لهون دوجم تبلو اشات كلهم يدرس اشات ساتو لا يتابسنا يتابلا بورفا كتنش ودا مانو كتلك ودا تنش يتكدا يبلا كذا بوالا بنغاتاو مالت زاري باسرا سبات كلهم سو وند سيت هتسان اواكي صوتان ساي قدم عدبا بايلاي تلالقوچو زمان دايسات بحالو سيتو ندايت افا يمكرو عبرو يتجاوتو بغارامي كبربت كان مالت من الزقاجو غنا هلت تور بلنا من الزقاجو سنزقاج يزفنوچو نغروچن عالو مجمّر يالاي دالا شيت بقلدو وغري بلن جمّر يالاي دالا شيت بقلدو وغري مالت يمجمّر بقلو سيابب مالتنا እሱ የኛ መጀመሪያ ተስታ ማለት ነው ያ እንደዚያ ማለት سنጀምር ከዛ ለሌላ ጊዜ ጀምረን ደሞ ምንድነው እናደርገው ቦርዲና እናዘጋጀለን ጠጅ አለ አረቂዎችን እናወጣለን ሁሉን አዘጋጅተን ለባሉ ጠጅ ሁሉን አዘጋጅተን ወንዶች የራሳቸው አለ የሚዘጋጁበት ሴቶች ደሞ ያን እናደርጋለን እኛ ደሞ ወደ ራሳችን سنዞር የጸጉር ስሬት አለ አልባሳት አለ አልቦና ዘጋጃለን አምባርና ዘጋጃለን የጆሮአችን ጌጥ ከለለንም እንገዛለን እንደዚህ ሆነን ነው የምንዘጋጀው ማለት ነው የጆግራ ሰራ እንትናለው አለ ምንድነው የሚባለው አሁን እኔ ወደ ኋላ መሰራት ማለት ያገባች ሴት ነው የሚመለከ ያው ያላገባች ደሞ ይሄ እሷ የሰራችው የተሰራችው አለ አይለ ቁንጮ እሱን ቁንጨና ጋር ሜተ ብሎ ወይ ቃሪ ቃሪያ ተብሎ ይጣራል በሽናሽኛ ደም ቃሪያ ተብሎ ይጣራል ያቺ ትቀራለች እንደዛ ተብሎ ነው የሚጣራ እሱ አሰራሩም ራሱ የተለየ ነው በተለየ ሁኔታ ነው የሚሰራ ሌላ ደግሞ ማለት ነው ያገባች ሴት ማለት ነው የሷ አሰራር ደግሞ የተለየ ነው ጸጉሯ አግብታለች አሁን እቺ መሰራት የለባትም የተሰራት ሙሽራ ከሆነች ብትሰራ አለ የሙሽራ አሰራር ማለት ነው እኛ አግብተን ወልደናል የወለደች ሴት ወደ ኋላ ነው የምትሰራ ሙሽራይቱ ደግሞ ወደ ጎን ነው የምትሰራ ትክክል አይደለም እሷ ገና ለወለደችም የዛችን አይነት ሆኖ ቁንጮ ሳይኖር ቁንጮ ቀርቶ ማለት ነው ይሄ እንደዚያች አይነት ነው የሚቀረው ከዛ ማሃሏ ላይ ትላጫለች የሷ የሙሽራው ትክክል አይደለም ይሄ ዝም ብላ እንደኔ ነው የተሰራች እኔ የወለድኩ ስለሆንኩ ወደ ኋላ ነው የተሰራው እሷ ያልወለደች ስለሆነ እዚች ጋር እንደዚያች ተሰርቶ ከመሃል ላይ ትንሽ ነገር ትላጫልና እሷ ገና ያልወለደች ተብሎ ነው የሚነገር ማለት ነው አለባበስ ደግሞ እሷውን የሷ አለባበስና የኔ አለባበስ ሲለይ ነበር ግን አልተለየንም እኔ ወለድኩት ስለሆንኩ ወደኋላ ነው የሷ የኔ ጥለቱ ወደኋላ ነው የሷም እንደኔ ወደኋላ ሆኖ ነው የተሰራ የሷ ያልወለደች የሷ ወደፊት ዙሪያ ነው የሚባለው ዙሪያ ዙሪያ ነው የሚሆነው የዙር ዙሪያ ተብሎ ያንቺ አሁን ወደኋላ እንደኔ ማለት ነው አዎ እንደዚያ ነው እንግዲህ አይነቱ አሰራሩ ያቺ ደግሞ እሷም እንደኛ ነው የሰራችው እሷም እሷና እሷ አንድ አይነት ክብ ነበር መሆን ያለበት ለዚያ ነው ልዩነቱ እንደዚያ ነው እንጂ አሁን እኔ አሁን ያገባሁት ስለሆንኩ ቀለበት ይኖረኛል ቀለበት አርጋለሁ መስቀል አርጋለሁ ወርቅ አርጋለሁ ጆሮ ጌጥም ሁላችን ያለ ያ ደንብ ነው ስንታጭ ጀምሮ አገብተን እስከምንወልድ ድረስ ወርቁ አይወጣም እኔ የጸጉር አሰራሬ እዚህ ጋር ተሰርቻለሁ እዚህ ጋር ጉንጮ ነገር እንትና ነቀር አስቀርተናል ከዛችን ነገር እናስቀባለን እቺ ቆንጆ የቆንጆ ምልክት ናት ማለት ነው አዎ እኔ ፈላጊ ነኝ ማለት ነው አዎ እንግዲህ እንደዛ ነገር ነው በረሰቡ ተወላጅና አባል ጋሪዮሮ ለኔ ከሌሎቹ በተለየ መልኩ ለየት ያለ ትርጉም ነው የሚሰጠው
ጋር አጋጣሚ ሆኖ እድገቴም ከማህበረሰቡ ጋር ስለነበረ አብሬ ያደኩበት ስለሆነ ሌሎችንም ኮች ያረኩ የመከርኳቸው ዜማዎችን ያስተማርኳቸው ግጥም እየሰጠው ሲሳሳቱ ያስተማርኳቸው እንዲበቁ የሚበቁ ወጣቶችን እየመረጥን ያሰለጠን ያለንበት ሁኔታ ነው ያለውና በቀጣይ በተቻለ መጠን ተቋም ይሄንን ሊያበቃ የሚችል ተቋም ኑሮ እነዚህ ወጣቶች ባሉ ማስቀጠል የሚችሉበት ደረጃ ላይ መድረስ እንዲችሉ ከሚመለከታቸው አካላት ጋር የተሰራ ነው ያለ በዚህ አጋጣሚ የክልሉ ባህልና ቱሪዝም ይሄ ጋሪ ወሮ የሽናሾች የዘመን መለወጫ በዓል ለዓለም ቅርስነት መመዝገብ በሚችልበት ደረጃ ማደግ እንዲችል አስፈላጊውን ድጋፍ ሁሉ እንዲያደርጉ ጥሬን ማስተላለፍ እፈልጋለሁ። ከዚህ ባሻገር ለብሔረሰቡ ተወላጆች ለሌሎች አብሮ ለሚኖሩ የማህበረሰብ ክፍሎች እንኳን ለቦሮሽናሻ የዘመን መለወጫ የጋሪ ወሮ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። አመት በዓል ሲመጣ በጣም ብዙ ትውስታዎች አሉ። ብቻ እናቶቻችን ቤተሰቦቻችን ጋር ሆነን ያን ብናከብር ደስ ይለናል። የተለያዩ በዓላት አሉ፣ ምግብ አቀርቦት አሉ፣ ጭምቦ፣ በርጎ፣ በአይብ ደሞ መተጫጫ ነው። ለኛ መስቀል ማለት ለቦሮሽናሻ ማህበረሰብ መተጫጫ፣ ሴቷም ወንዱን የምትመርጥበት፣ ወንዱም ሴቷን የሚመርጥበት፣ የሚያይበት፣ የምንተያይበት፣ የኔ ትሆን ይሆናል ብሎ የሚያስብበት የሚመርጥበት አመት በዓል ስለሆነ ደስ ይለናል። የወደፊቱን ደግሞ ከዚህ በፊት ያሳለፍነው በዓላት ብቻ መብላት የለም፣ ከቡና ተረቲም ጋር የተለያዩ ነገሮች ማህበራዊ ሁኔታዎች አሉ። ሶሻል ላይፍ በጣም እኛ ማህበረሰብ ላይ በጣም የተወደደ የተከበረ ነገር ነውና አብሮ መብላት በጣም ይናፍቀኛል። ከምንም በላይ መተከልቦን ይሄኔ ብቻዬን አይደለም አንድ ማዳ ላይ መቀመጡ፣ ብዙ ማህበረሰቦች አሉ። አማራ፣ ኦሮሞ፣ ትግሬ፣ ሽናሻ፣ ጎምስ ተብሎ አይለየም። ሁሉም ነው በአመት በዓል በእኛ በዓል ሁሉም ነው ተሰብስቦ የሚበላውና ያ ነገር በጣም ትውስታና ትዝታ ያሳድርብናል። እኔ እንደ አንድ ብሔረሰቡ ተወላጅ የነበረ ከቆይታዬ ትውስታዎች ያሉት ምንድነው ዛሬ እንዲህ ሲዘፈን አብዛኛው ጊዜ በኪነት ቡድን እዚያ ውስጥ ተዋናዋኞች ነው የሚዘፈነው። ከዛሬ በፊት ግን እኔ ትውስታዬ ምንድነው አብዛኛው ጊዜ በፍላጎት አምሮት ከበሮ ሲመጣ ማንም ወጣት እንደዚህ ቁሞ አያይም። ይገባል፣ በቃ ገብቶ ነው የሚዘፍነው። ስሜቱ ነው የሚገልጸው። ዘፈኑ ራሱ ከበሮ ራሱ ክላክሲካሉ ኮርኳሪ ነው፣ የሚያነቃቃ ነው። ሰው ሁሉ ገብቶ የሚዘፍንበት ነው እንጂ ሌሎች ገብቶ ሌሎች ልክ እንደ ኳስ ሜዳ ግማሹ የሚታይ ባይ ተመልካች የሌለበት ነበረና እሱ ነው እኔ ትዝ የሚለኝ። ማንም በቃ ማንም አስገዶ አይደለም። ዱቦብም አጭሹ ነው ገብዮኔ ብኬት ኬቴ ይባላል በሽናሽና። አብዛኛው ጊዜ ሂደን እዚህ ላይ የምንገልጸው የልባችን ዘፈን ነው። ኮርኳር በራሱ ጊዜ ቀስቃሽ ስለሆነ ዘፈኑ በዚያ መልክ ነበረ ሲቀበል የነበረው። ቺንግ ዱባ ወይንም ባምቢ ዱባ ብሎ ተከቦ የሚዘፈነው ዘፈን ነው። እዚህ ላይ አብዛኛው ጊዜ የሚገናኘው ምንድን ነው ኮረዳዎች ናቸው። ያገቡ መጥቶ ዘፈን ላይ ቢታደሙ ያላገቡት ለማግባት መጥቶ የሚተጫጩበት የሚተያዩበት ነው። አብዛኛው ጊዜ ልጃገረዶች ጋር የሚተያዩበት ስለሆነ እዚህ አይነት ዘፈን ነው ይሄ። አብዛኛው ጊዜ ሰብሰብ ብሎ ሁሉ ያገባው ያላገባ በሙሉ የሚዘፍነው ቢሆንም አብዛኛው ጊዜ ኮረዳውና ወጣቱ የሚፈላለግበት የሚተጫጭበት መድረክ ነው። ወንዶቹ ደግሞ ዙሪያችን ከበው ነው። ያ ማለት ጦር ጋሻን እንደሚሸፍነው ሁሉ የሴት ልጅ ውበቷ በወንድ ልጅ እንደተሸፈነ ነው የሚያመላክተው። እነሱ ጀርባችን ነው የሚዞሩ፣ የእኛን መሀል ማቋረጥ አይችሉም። እነሱ ጀርባችን ላይ ይሆናሉ፣ እኛ ፊት ለፊት ነው የምንዞረው። አጨፋፈሩ በዛ መንገድ ነው የሚጨፈረው። ብዙ አይነት አጨፋፈር አለ ማለት በሽናሻ ከሶስት በላይ ጭፈራዎች አሉ። ጉጮ ይባላል፣ ጢምባም ይባላል። ጢምባ በክራር የምንጨፍረው ነው። ጉጫ ማለት ሁለት ለሁለት ነው፣ ሴትና ወንድ ወይ ሴትና ሴት ሆኖ አንድ ላይ የምንጨፍረው ነው። ግችንጋ ማለት አሁን የምንዘለው የጋራ ተቀላቅለን የምንጨፍረው ዘፈን ነው እና ይሄኛው ደግሞ ምንም እንትን የሚል ነገር የለውም፣ አንድ ላይ ነው ብቻ። ሁሉንም ሁለቱም መዝፈን ይችላል።
እኔ መስቀል ሲመጣ በጣም ብዙ ትዝታዎች አሉኝ። የትራሬ መጀመሪያው ቀን ስለሆነ በጣም ብዙ ትዝታለኝ። መስቀልን በጣም ከሁሉም በላይ ለየት አድርጌ የምወደው በዓል ነው። ለምን? የመተጫጫ በዓል፣ የሰላም የፍቅር የአንድነት በዓል ስለሆነ ከሌላው በዓል በተሻለ መልኩ የመስቀል በዓልን ወይም የጋሪ ወሮ በዓልን በድምቀት ከመጠብቃቸው ትላልቅ በዓሎች አንዱ ነው። ምክንያቱም እዚህ ወሮ በዓል ላይ በዚህ ለጋሪ ወሮ በዓል በመጣሁት ነው ከጮኛዬ ጋር የተዋወቅ ነው። ከዛ በኋላ ነው ጋብቻ የተመሰረተው። ስለዚህ ወሮ የኔ ማስታወሻ የሚሆነው ያው ለአምስተኛ ዓመት አንቨርሰሪ የምናከብርበት ዓመት ነው ይሄ ማለት ነው። እና ወሮ ለየት የሚያደርገው የህይወቴ መሰረት የነበረበት ከሁሉም በቃ ከበዓላት ሁሉ የሚያስደስት በሽናሸትን ትልቁ በዓል አሮጌው ዓመት አልፎ ወደ አዲስ የምንሸጋገርበት የሰላም የፍቅር ዓመቱን በሰላም የምንቀበልበት ዓመት ስለሆነ ከሌላው ለየት የሚያደርገው ይሄንን ነው። ብዙ ትዝታ አለ። በህፃነቴ ጀምሬ ገና ሁለት ወር ብዬ ነው ዘፈኑን እዛ ምን ዘፍ ነው። ከዛ ህፃናቶች ወጣቶች ተሰባስበን ማታ ማታ ላይ እንዘፍናለን እየዘፈነን ሁለት ወር መስቀሉ ጋሪ ወሮ ሲደርስ ከዛ አዲስ ልብስ እናሰፋለን። ዘፈን ስንመጣ ያላገቡ ወንዶች ያላገቡ ሴቶችን ያዩ ለትዳር ወይ ለጓደኝነት የሚያዩበት እንትን ነው ማለት ነው። እኔ ያላገባው ዛሬ እንግዲህ አንድ ሁለት አይተን እንሄዳለን ማለት እነሱ እኛን ማለት እነሱም እኛም ለትዳር ይፈልጋሉ እኛም በእይታችን ያየን መሆን አለበት ማለት አዎ እኔ ተዘጋጅቼ ነው የመጣው። አዎ እኔ እንኳን አላየሁትም ጭፈራ ውስጥ ነበርኩኝ። አጋጣሚ ፊት ለፊት እየጨፈርኩ ነበረ ጓደኞቹ ጋር ለመታደም መጣው ነበር። ከዛ በኋላ ስልኬን ከሰው አፈላልጎ ደወለ። ረጅም ሰዓት ያወራን እየሄድን ባለንበት ወቅት ላይ ነው ጓደኝነቱ እየጠነከረ ሲሄድ ወደ ትዳር የገባ ነው። እና ከዚህ ወሮን በዚህ ነው የማስታውሰው። አላገባውም ያው እጮኛ አለችኝ አይቻታለሁ፣ ግን ዛሬ ሙር ደስ ባለኝ መልኩ ተደስታ መጣ ባይ ደስ ይለኛል። አይደለም በዩኒቨርሲቲ ሌቭል ዩኒቨርሲቲ ትምህርት ቤት ነው ያገኘኋትና በአጋጣሚ ሆኖ ተገናኘን ተዋወቅን። ጀስት አሁንም አለ በጓደኝነት አለን፣ ግን ሙር በዛሬው ቀን ሰርፕራይዝ ባረገ ደስ ይለኝ ነበር። እዚህ አልነበረችም በሰዓቱ። ጋሪ ወሮ በተወሰነ በተፈለገ 100% ባያገናኝም 90% አካባቢ ሰውን እያገናኘ ነው ብዬ ነው የምገምተው። ነው ቁርሾን ከመፍታት ችግርን ከመታረቅ አንግል ብዙ የምናያቸው ሰዎች የታረቁበት ነው። እኔ በበኩሌ ከዛሬ በፊት ክህነት ቡድኖች ውስጥ አንዳንድ ቅሬታ ምናምናም ሲያሰሙ የነበሩ ሰዎች ያን ርግፍ አድርገን ነገ ከነገ በኋላ እንገማገማለን ብለን ነው ባለፈውም ጀምረን ይህን ሳምንት ሙሉ እዚህ መተን ስንዘፍን ተታርቀናል። እና ይሄ አንድነት ላይ በጣም ትልቅ ሚና አለው የሚለው ጋሪ ወሮ ለኔ ለቤተሰቦቼ፣ ለወንድሞቼ፣ ለእህቶቼ፣ ለኢትዮጵያ ሕዝብ፣ ለቤንሻንጉል ክልል አጠቃላይ እና ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። ለቤተሰቦቼም እንዲሁም ለባለቤቴ እንኳን አደረሰ ለዚህ ጋሪ ወሮ በዓል በሰላም። ለቤንሻንጉል ጉሙዝ ክልል ነው እንደው ለመላ ኢትዮጵያ በሙሉ እንኳን ለጋሪ ወሮ በሰላም አደረሳችሁ ላችኋለሁ። ለወንድሞቼ፣ ለቤተሰቦቼ፣ ለውድ ጓደኞቼ በሙሉ እንኳን አደረሳችሁ። ለሁሉም የኢትዮጵያ ሕዝብ በሙሉ ክርስቲያን ብቻ አይደለም የኛን ባህል አክብሮ እኛ ጋር እዚህ ጋር መጥቶ የሚታደሙ በሙሉ እንኳን አደረሳችሁ፣ እንኳን አብሮ ደስ አለን ለማለት እወዳለሁ። እሺ ዳንቲት ነው በስረ ዳን ነው በስረ ወሮ ወሮ ቲዮር ወሮ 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 ቲዮራ ወሮ ቦሬ እተፈዘ ማን ዳንቲት በስረ የሚለው ነው ወደረ። የተከበራችሁ ተመልካቾቻችን እንግዲህ ወዝ ወዝ ብለን በመሀል ላይ ገብተን እኔና ሙልቀን እንግዲህ ላበላብ ሁነን ነው እንግዲህ የተመለስነው። አሪፍ ጭፈራ ነበረ። እንግዲህ ጭፈራው ይቀጥላል። እኛ ግን ከማለዳው እንግዲህ አንድ ሰዓት ጀምሮ ነው አይደለ? አንድ ሰዓት ጀምሮ የቦሮ ሽናሻ ማህበረሰብ የዘመን መለወጫ በዓል በተለያዩ ክዋኔዎች በባህላዊ ክዋኔዎች ማለት ነው ወደ እናንተ ስናደርስ ነበር። ከማለዳው ጀምሮ የነበረን ቆይታ እያስቃኘናችሁ የነበረው ቆይታ እንግዲህ አሁን እዚህ ላይ እናጠናቅቃለን። ጭፈራው እስከ ምሽት እንደምትመለከቱ ይቀጥላል። ከሌ ድረስ ወጣቶች ህጻናት
ታላላቅ ሰዎችም ጭምር እየተሳተፉበት በደንብ እየጨፈሩ ነው እንደምትመለከቱት። እኛም ከቤንሻንጉል ሚዲያ ከማለዳ ጀምሮ የነበረው ጋሪ ወሮ የቦረና ሳ የተመለቦታ ፕሮግራሙን ወደ እናንተ በማድረስ በኩል በመስተንግዶ እኔ ደስታ አበበና ሙልቀን ባልቻ፣ በካሜራው በኩል ደግሞ ሻምበል ዱፌራና ፋጂ ሚካኤል አብረናችሁ ቆይታ አድርገን ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለመላው የቦሮ ሽናሻ ማህበረሰብ አባላት በሙሉ እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ እንላለን። እንግዲህ ጨዋታው ይቀጥላል፣ እኛ ግን እዚህ አጠናቀናል። Hey!